የተባሉ ታላቅ ሰው ምን ይላሉ? በጣም የሚያሳዝነው አሉ። በጣም የሚያሳዝነው ዓሊሙ ተረከ الناس علمه لفساد طريقه ይላሉ። በጣም የሚያስደነግጥና የሚያስጠላ ነገር ብሎ ማለት እውቀት ያለው ሰው አለ ዓሊም ነገር ግን ሰዎች አይቀርቡትም። ለምን? እውቀት ስለሌለው አይደለም ስለማይሰራበት። እውቀት አለው ዓሊም ነው ስራና እውቀቱ ግን አይገናኝም። ስነ ምግባሩ አያስጠጋም። የተግባር ሰው ባለመሆኑ ብቻ እውቀታቸው ለሰዎች የማይተርፍ ማለት ነው። እንዲህ አይነት ሰዎች በጣም ያሳዝናሉ ይላሉ። በተቃራኒ ደግሞ وجاهل اخذ الناس بجهده لنظرهم لنظرهم الى الى عبادته ይላሉ። جاهل ሰዎች አሉ علم የላቸው ነገር ግን የተግባር ሰው ናቸው። የተግባር ሰው ናቸው። አቢዶች ናቸው። ሳሊሆች ናቸው። አኽላቃቸው ማሻአላህ ነው። ምን ነው እንደው ዒልም ቢጨምርበት ትላላችሁ? እንዴ አይነት ሰዎች ሌሎች ሰዎች ላይ ተጽዕኖ የማሳደር አቅም አላቸው። አንዳንድ ሰዎች ባለማወቅ ዓሊም እየመሰሏቸው ኢባዳቸውን እያዩ ይከተሏቸዋል። ሁለቱም ትክክል አይደለም። ሁለቱም ትክክል አይደለም። የሚፈልገው ምንድነው? ኢብኑል ቀይም እንደሚሉት السائر الى الله والى دار الاخره لا يتم سيره الا بقوتين قوه علم وداخره ጉዞ የሚያደርገ አንድ የአላህ ባሪያ ሁለት ኢነርጂዎች ያስፈልጉታል የአኺራ ጉዞን በተሳካ መልኩ ለማጠናቀቅ አላህ ፊት ሲቀርቡ በአግባቡ ስኬታማ ሆኖ ለመቅረብ ሁለት ኢነርጂ ያስፈልጋቸዋል እነዚህ ኢነርጂዎች ከጎደሉ ጉዞአቸው ይሰናከልባቸዋል ይላሉ። የመጀመሪያው ኢነርጂ ቁወቱን ዒልሚያ የእውቀት ኢነርጂ ነው። ያለ እውቀት ተግባር አይፈይድም። ዒልምም ተግባር ከሌለው እዳውና ሸክሙ ነው የሚበዛው። ሁለተኛው ኢነርጂ ተግባር ነው ይላሉ። ከሁለት አንዱ ከጎደለ አኺራ ላይ አትራፊዎች መሆን አንችልም። ሰዎችን ለአራት ይከፍላሉ ኢብኑል ቀይም ከተግባር አኳያ። እውቀትም ተግባርም ያላቸው ሰዎች አሉ። ይህ ነው የሚፈልገው ከአንድ ሙእሚን ይላሉ። አንዳንዶቹ እውቀታቸው በጣም ጥልቅ ሆኖ ከተግባር የራቁ ናቸው። ሌሎቹ ደግሞ ተግባር ላይ ዒባዳ ላይ ብርቱ ናቸው፣ እውቀት ላይ ዜሮ ናቸው። በዚህ መልኩ ሰዎችን ሁለቱም የሌላቸው ደግሞ አሉ። እውቀትም የለም ተግባርም የለም። ስለዚህ ከኛ የሚፈልገው በተቻለ መጠን በሁለቱም ላይ ጠንካራ ሆነን መገኘት ነው። ነቢያትንና ፈላስፎችን ልዩ የሚያደርገው የተግባር ጉዳይ ነው ይላሉ ዑለማዎች። ፈላስፎች ብዙ ጊዜ በንድፈ ሐሳብ ደረጃ ጥያቄ በመጠየቅ ስለ አንድ ርዕሰ ጉዳይ በመመራመር ጊዜያቸውን ሊያጠፉ ይችላሉ፣ ላይሰሩበት ይችላሉ የሚያስቡትን ትክክል ነው ብለው የሚያምኑበትን ርዕሰ ጉዳይ። ነቢያት ግን የተግባር ሰው ናቸው። የተግባር ሰው ናቸው። ሰዎችን ወደ ተግባር ነው የሚጣሩት፣ ወደ አኸራ ነው፣ መንፈሳዊ ወደሆነ ጉዳይ ነው የሚጣሩት። ፈላስፎች ግን ከዛ የራቁ ናቸው፣ የተግባር ሰዎች አይደሉም ይላሉ። ተግባር የሌለው ሰው ራሱን ይጎዳል። ራሱን ይጎዳል። ራሱን የሚጎዳው መች ነው? ራሱን እየጎዳ እንደሆነ የሚረዳው ነገ አላህ ፊት ሲቆም ነው። ብዙ ዒባዳ አለኝ ብዙ እውቀት አለኝና በዚህ ብቻ ጀነት እገባለሁ ብሎ ያስባል። አላህ ፊት ቀርቦ ሚዛኑን ሲያየው መጽሐፉ ሲገለጥለት ይደነግጣል። ረሱላ ሰለም ለሰሃቦች አንዴ እንዲህ አሏቸው፣ ሰዎች አሉ አላህ ፊት የሚቀርቡ ስራቸው ተከምሯል እንደ ተራራ፣ ነገር ግን አላህ አዘወጀል ዜሮ ያደርገዋል ስራቸውን፣ ከንቱ ያደርጋል፣ የሚጨበጥ ነገር አይኖርም። በምን ምክንያት ነው ያ ረሱላላህ እንዲሁ ለፍተው ምን ብለው ስራቸው ከንቱ የሚሆንባቸው አላህ ፊት ሲቀርቡ ምንም የሚጨበጥ ነገር የማያገኙ ሰዎች ማን ናቸው ሲሏቸው፣ ከእናንተው ጋር የሚጾሙ ናቸው፣ አብረዋችሁ የሚሰግዱ ናቸው። ነገር ግን ቀውሙን ኢዛ ኸለው ቢመሓሪም ላህ ተሐኩሃ አሉ። ለብቻ ሲሆኑ ማንም በሌለበት ለብቻቸው ሲሆኑ አላህ ሐራም ያደረጋቸውን ነገሮች የሚዳፈሩ ናቸው።
እንደ አይነት ሰዎች ናቸው። ይሄ ተግባር አይደለም። ተግባር ብሎ ማለት ሲራን ወአለነን ሰው አየንም አላየንም ትክክለኛ የአላህ ባሪያዎች መገለጫ ነው። እውነተኛ የአላህ ባሪያ ሆኖ የሚገኙት ሰው ፊት ሆነ ሰው በሌለበትም ሞባይላችንም መመርመር ተገቢ ነው። ለብቻችን ስንሆን ሞባይላችን እንዴት ነው የምንጠቀም? ምንድነው የምንጎረግረው? ኢንተርኔት ውስጥ ገብተን እኛ ወጣቶች ማንም በሌለበት እኔና አላህ ብቻ ምንድን ነው ያለው ተጨባጭ? እንዲህ አይነት ሰዎችን እኮ ነው ረሱላ ሰለም ኢዛ ኸለው ቢመሐሪሚላህ እንተሐኩሃ ያሏቸው። ብዙ ኸይር ስራ አለኝ ብለው ሰፍ ብለው አላህ ፊት ሲቀርቡ ሚዛናቸው ባዶ የሚሆንባቸው አሉ ረሱላ ሰለም። አተርፍ ባያግዱ አይ እንደሚባለው አሚለቱ ናሲባ እንዳለ አላህ አዘ ወጀል። ይህ በጣም አደገኛ ነገር ነው። የተግባር ነገር ቅድሚያ ሊሰጠው ይገባል። ረሱል ስለ ላ ሰለም ኢማሙ ጠበራኒ በዘገቡት ሐዲስ ላይ ምን ይላሉ? መሰሉ ልዓሊም ለዚ ዩዓሊሙ ናሳ አልኸይረ ወየንሳ ነፍሰሁ፣ ሰዎችን ስለ መልካም ነገር እያስተማረ ራሱን የረሳ ሰው ምሳሌው ሰዎችን ስለ መልካም ነገር የሚያስተምር ዓሊም ሆኖ ነፍሱን የረሳ ሰው ምሳሌው እንደምንድን ነው አሉ። ከመሰል ሲራጅ አሉ፣ እንደ ሻማ ነው አሉ፣ እንደ ኩራዝ ነው አሉ። رسول الله صلى الله عليه وسلم يضيء للناس ويحرق نفسه لسوج برهان اللي يسطال راسه ياكطل على رسول الله صلى الله عليه وسلم هذا عجيب يونا الجلاله سوج سوج بس علم عند عند علماء እንደሚሉ عند عند سوج አሉ سوجን ጀነት እንዲገቡ ምክንያት ይሆኑና መጨረሻ ላይ እነሱ ሰዓት ውስጥ የሚጣሉ አሉ። ይሄን ስሩ ይሄን አድርጉ ይሄን አታድርጉ ይያሉ ያስተምራሉ። ይህን ትምህርት ወስደው የተግባር ሰዎች ይሰሩበታል፣ ለጀነት ይበቃሉ፣ ወይም ደግሞ ለሌሎች የጀነት ድልድይ ሆነው ወደ እሳት የሚጣሉ ማለት ነው። አላህ ይጠብቀን። ይህ በጣም አደገኛ ነገር ነው። ተግባር ከምንም በላይ ቅድሚያ ሊሰጠው ይገባል። ለምንድን ነው ሰዎች በሚያውቁት ነገር የማይተገብሩት? ብዙ ነገሮችን እያወቅን አንሰራባቸውም። ሐራም መሆናቸውን እያወቅን የምንዳፈራ። ቀላል ምሳሌ ልጥቀስላችሁ። አሁን በተለይ ያለንበት የፖለቲካ ተጨባጭ የጎሳና ብሔር ርዕሰ ጉዳይ በጣም አሳሳቢ እየሆነ ነው ያለበት ተጨባጭ አይደለም እንዴ? እኛ ሙስሊሞች ለምንድን ነው ሙስሊም ሆነን እርስ በርስ በጎሳ የምንጣለው? በብሔር መጋጨት አላህ እንደማይወደው ስለማናውቅ ነው? የእውቀት ችግር ነው ብላችሁ ታስባላችሁ? ለአላህ ብሎ መዋደድ ምን ያህል ቦታ እንዳለው ታውቃላችሁ አይደል? ሁላችንም እናውቃለን። ኢስላም ነው ያስተሳሰረን፣ ላኢላሀ ኢላላህ ነው ያስተሳሰረን፣ በላኢላሀ ኢላላህ ገመድ ነው የተሳሰርነው። ይህንም ማያውቅ የለም። ብዙ ድረኮች ላይ ተሰብኳል፣ ተነግሯል። ተግባር ላይ ግን ለምንድን ነው ይሄ ሊታይ አልቻለም? የት ገባ ያው እውቀት? ስለ ኡኹዋ የተነገሩ ሐዲሶች ስለ እስላማዊ ወንድማማችነት የተነበቡ የቁርአን